የታመሻችሁ እግዚአብሔር ይመስገን። የታመሻችሁ እግዚአብሔር ይመስገን። ሴቶቹ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን። ወንዶቹ እግዚአብሔር ይመስገን። ያሰባሰበን የሕይወታችን ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው። አሜን። እኔ በሌላ ትምህርት ጊዜ ከመጨረስ ጊዜያችንን ለመቆጠብ ያህል ቀጥታ ጥያቄዎች መሰረት አድርገን ብንማማር ጥሩ አይደል? እንደዛ ነው የሚሻለው። እኔ ለትምህርት ለጥያቄዎቹ መልስ የሚሆን በቀደም ላስ ቬጋስም አትላንታም ያስተማርኩት አንድ ጥያቄ ነው። ኑሮ እንዴት ነው? እስኪ ሴቶቹ ነው መልስ ልኝ። ኑሮ እንዴት ነው? ኑሮ እንዴት ነው? እግዚአብሔር ይመስገን ደግሞ እሱን አለ የሚፈልግ። ኑሮ እንዴት ነው? እሺ ወንዶች ኑሮ እንዴት ነው? አይከፋም ያላለ ጥሩ ነው ያላለ እሺ ለእናንተስ? እስኪ ባንድ ድምጽ መልሱልኝ። ኑሮ እንዴት ነው? ኑሮ እንዴት ነው? በጣም ጥሩ። የትምህርቱ መነሻ ይሄ ነው የሚሆነው። ጥሩ ነው የሚባለው በምን ተለክቶ ነው? ሰምታችሁኛል? ኑሮ ምንድን ኑሮ እንዴት ነው ሲባል ምንድን ያላችሁት? ጥሩ ነው። በምን ለክታችሁ ነው ጥሩ ነው ያላችሁት? በምን መስፈሪያ ነው? አንድ ነገር ጥሩ ነው መጥፎ ነው ለማለት መለኪያ አለው አይደል? በምን መለኪያ ተለክቶ ነው? በዚህ ጉዳይ ላይ ከተግባባን የቅድሙ ጥያቄዎች ሁሉ በዚህ ውስጥ ይመለሳሉ ብዬ አስባለሁ። እንግዲህ በዓለም ላይ ነገሮች ሁሉ መለኪያ አላቸው ታውቃላችሁ። በተለይ በአሁኑ ጊዜ አየሩ መለኪያ አለው፣ ሙቀቱ መለኪያ አለው፣ ቅዝቃዜው መለኪያ አለው፣ ፈሳሹ በሊትር፣ ጠጣሩ በኪሎ፣ ርዝመቱ በኪሎ ሜትር፣ በሜትር፣ በሴንቲሜትር እያለ እያንዳንዱ ነገር መለኪያ ተበጅቶለታል። መለኪያ በመኖሩ ነው ዛሬ ዓለም በህግ ተስማምቶ ያለው። ለምሳሌ አሜሪካን ሀገር ያንድ የዲቪዲ ማጫወቻ ቢሰራና ዲቪዲው ጃፓን ሀገር ተሰርቶ ሁለቱም ሀገር ቤት ቢገቡ ብንወስዳች ከዚህኔ የዲቪዲ ማጫወቻ ብሰል ከሀገር ቤት ደግሞ አንድ ሰው ከጃፓን አንድ ሲዲ ይዞ ቢመጣ የዲቪዲው ማጫወቻ ሲዲውን ያጫውተዋል? ያጫውተው። ለምንም ያጫውተው መለኪያ ስላለው ነው። አሜሪካን ሀገር እዚህም ሀገር የሚሰራበት ልክ አንድ አይነት ነው። ስለዚህ ዓለም በሆነ ህግ ተስማምቶ ይመራል። ለምሳሌ የአሜሪካ ዶላር፣ የእኛ ሀገር ብር፣ የሌሎቹ ምናምን ምንለው ተስማምተን ልክ ስላበጀንለት ነው እንጂ ወረቀት ማለት ነው አይደለ? እንደውም የአሜሪካ መንግስት ተነስቶ ከነገ ጀምሮ ዶላር ከጥቅም ውጭ ሆኗል ቢባል በየባንክ ቤት ያለ ዶላራቸው ሁሉ የወረቀት ክምር ነው የሚሆነው። በህግ ነው፣ ምክንያቱም መለኪያ ተበጅቶለታል ማለት ነው፣ ስምምነት አለ ማለት ነው። ስለዚህ ዓለም ለነገሮች ሁሉ መለኪያ አበጅቷል፣ መስፈሪያ አበጅቷል። መሸጥ መግዛት የሚቻለው በመለኪያ ነው። በኪሎ ይሄን ያህል ኪሎ ገዛለሁ። ሰው ቁመቱን ልብስ የሚገዛው በመለኪያ ነው። ጫማ የሚገዛው በመለኪያ ነው። እንደውም እነዚህ ምሁራን የሚሉት ምንድን ነው? ዓለምን የለወጡ ሁለት ነገሮች አሉ፣ ቁጥርና ፊደል ነው ዓለምን የለወጡ ይላሉ። ቁጥር ባይኖር ፊደል ባይኖር አሁን የምናየው ለውጥ በጠቅላላ ሊመጣ አይችልም ነበር። ምክንያቱም አንድ ስራ ሲሰራ ሁለት ቁጥር ላይ አቁም ብሎ በዓለም ላይ አዋጅ ቢታወጅ ሁለት ቁጥር ማለት ስንት ነው ማለት ነው? አንድና አንድ ማለት ሁለት ማለት ከአንድ አንድ ላይ አንድ ሲጨመር ማለት ነው። ይሄ የስምምነት ጉዳይ ነው። ምናልባት ዓለም ተነስቶ አንድ ማለት አስሩን ነው አንድ የምንለው ብሎ ቢስማማ መሻል ይቻላል። ስለዚህ ዓለማዊ ስምምነቶች አሉ፣ መለኪያዎች አሉ። መንግስታት ግንኙነታችን የሚለኩባቸው፣ ፋብሪካዎች፣ ድርጅቶች እድገታችን የሚለኩባቸው፣ ትርፍና ኪሳራችን የሚለኩባቸው። ድርጅቱ እየተረፈ ነው እያከሰረ ነው እያተረፈ ነው የሚባለው ነገር እየሰማችሁ ነው። መለኪያዎች አሉ። እነዛ መለኪያዎች የሰውን ውድቀትና እድገት ኪሳራና ትርፍ ያመለክታሉ። ለምሳሌ አንድ ነጋዴ ከአመት እስከ አመት እየነገደ በልክ የማይጠቀም ከሆነና የገባውን የወጣውን የማያውቀው ከሆነ ይህ ሰውዬ ከስሯል ማለት ነው። ምክንያቱም ትርፉን መለኪያ ያስፈልገዋል። አሁን እኛ ወደ መንፈሳዊ ነገር እንምጣ። አንድ ነገር ጥሩ ነው የሚባለው ቅድም እንደተናገርኩት በየትኛው መለኪያ ተለክቶ ነው? አሁን ቅድም እንደተናገራችሁት ኑሯችሁ እንዴት ነው ሲባል የተለመደ ነገር ነው። ኑሮቱ እንዴት ነው ሲባል ምንድነው የሚባለው? ጥሩ ነው፣ አይከፋም፣ ይመስገነው የምንላቸው ነገሮች አሉ። አሁን ይመስገነው ሲባል ጥሩ ምስጋና ጠየም ያለች ናት። እንደ ይመስገነው ካለ ውሸቱ ነው፣ መደበኛ ምስጋና አለችም ጠየም ያለች ናት። ይመስገንና ይመስገነው ካለ አንድ አይነት አይደለም። ኑሮ እንዴት ነው አይከፋም ከተባለ ጠየም ያለ ኑሮ ማለት ነው። ብሶት አለ በውስጥ ማለት ነው። ችግር አለ በውስጥ ማለት ነው። እኔ አሁን ኑሮ ጥሩ ነው ሲባል አሁን በነገርኳችሁ መስፈሪያ በየትኛው መስፈሪያ ለክተ ነው ነው? ትዳር ጥሩ ነው ሲባል ምን አይነት ትዳር ነው ጥሩ የሚባለው የሚለውን ማወቅ ያስፈልጋል። እየተረዳችሁ ነው ብዬ ተስፋ አደርጋለሁ። ይሄ መለኪያ ሚዛን ሐዋርያው ቅዱስ ጴጥሮስ በመልእክቱ ምዕራፍ 1 ቁጥር 15 ላይ ሲናገር
ወበከመዘ ጸዋአክሙ ቅዱስ ውእቱ ከማሁ አንተሙኒ ሁኑ ቅዱሳነ በኩሉ ግዕዝክሙ የጠራችሁ እሱ ቅዱስ ስለሆነ እናንተ በኑሯችሁ ሁሉ ልባርጉ ሁሉ ቃል ነገር እንደማይመስላችሁ በመናችሁ ሁሉ ነው በኑሯችሁ ሁሉ ቅዱሳን ሁኑ ኑሮ የሚባለው ምንድነው ሲባል ብንነግድ ብናርስ ብን ተላላኪ ብንሆን አስመጭና ላኪ ብንሆን ሊስትሮ ብንሆን ጠቅላይ ሚኒስትር ብንሆን የምንኖርበትን የሥራ መልክ እግዚአብሔር የሚመሰገንበት ህሊና የሚያርፍበት ሰዎች መንፈሳዊ ቀናት የሚቀኑበት መንፈሳዊ ትምህርት የሚማሩበት አርገን ከመራ ነው ያሮ ምንድነው ማለት ነው ቅዱስ ነው ማለት ነው። ስለዚህ አሁን ትዳር ጥሩ ነው ስንል በየትኛው መለኪያ ለክተ ነው የሚለው ማየት አለብን። ለምሳሌ ዓለም ላይ በዚህ ጉዳይ ሁለት መለኪያዎች ናቸው ያሉት። ተሰቶች እየሰማችሁ ነው? ስንት መለኪያ ነው ያለው? ሁለት መለኪያ ነው ያለው። ዓለማዊ መለኪያ አለ፣ ሃይማኖታዊ መለኪያ አለ፣ መንፈሳዊ መለኪያ አለ፣ ስጋዊ መለኪያ አለ። እግዚአብሔር ጋር የሚኖሩ ሰዎች የሚያወጡት መለኪያ አለ፣ ዓለማውያን የሚወጡት መለኪያ አለ። ለምሳሌ አንድ ዓለማዊ ሰው ሃይማኖት የሌለው ሰው ዝም ብሎ የሚኖር መብላቱን መጠጣቱን መልበስን ቤት መስራትን መኪና መግዛትን እንደ ልብ ገንዘብ ማግኘትን የደስታ ጠርዝና መደምደሚያ አድርጎ የሚኖር አንድ ዓለማዊ የጥሩ ኑሮ መለኪያው ምንድነው ቢባል ማግባት፣ ልጅ መውለድ፣ መኪና መግዛት፣ ቤት መግዛት፣ በዛ ጋር ከዳ ከምናምን ነፃ ሆኖ የፈለገውን በልቶ የፈለገውን ጠጥቶ የፈለገውን ለብሶ የሚኖር ከሆነ ይሄ ሰው ኑሮ እንዴት ነው ሲባል መልሱ ምንድነው? ጥሩ ነው ነው። ግን በምን መመዘኛ መዝነ ነው? በምን መመዘኛ? ባለማዊ መመዘኛ መዝነ ነው። መንፈሳዊ መመዘኛስ የጥሩነት መለኪያው ምንድነው ሲባል ሃይማኖት ነው ሚዛኑ፣ ክርስትና ነው ሚዛኑ። እንደ ሚዛን በነገራችን ላይ የምንፈልጋቸው ነገሮች በክርስትና ሚዛን ይመዘናሉ እንጂ ክርስትና በእነዛ ነገሮች ሊመዘን አይገባም። ለምሳሌ እንደው ጣታችሁ ላይ ያለ ቀለበት ቢጠባችሁ ምንድነው የምታረጉት? ቀለበት ነው የምትቀይሩት ወይም እንደው ከጣታችሁ በሚለዋ ፈቅፈቅ አርገ ታንሱ ትላላችሁ? እስኪ ነገ ምንድነው የሚደረገው? ጫማ ቢጠባችሁ ለምሳሌ አይ እቺ ውድ ጫማ እንደው 1000 2000 ገዝቼ አልቀይራትም ብላችሁ ለምን ከስጋዬ ትንሽ ቆረቆረታል ያላነሳል ቢባል አይባል። ጫማው ለእግሩ ነው መስማማት ያለበት፣ እግሩ ለጫማው መስማማት ያለበት። ቀለበቱ ለጣታችሁ ነው መስማማት ያለበት፣ ጣታችሁ ለቀለበቱ ነው። ቀለበቱ ልብሱ ለኛ ነው መስማማት ያለበት፣ እኛ ለልብሱ ነው። አቤት መንፈሳዊ ህይወታችንም በዚህ መመዘኛ መቀመጥ አለበት። ለምሳሌ አብርሃምን ሳራን ሁላችሁ ታውቃላችሁ መቼም፣ በየፕሮቴስታንቱ በየሙስሊሙ በየካቶሊኩ በየፊልሙ በየድራማው ስለ ጥሩ ትዳር ከተነሳ የማንና የማን ይሁንላችሁ ይባላል። የአብርሃምና የሳራ ይሁንላችሁ ግን እቺ ዝም ብላ ማታለያ ምን ገኝ አይደለም። ብዙ ጊዜ ይገርማችኋል፣ ምክንያቱም ከባድ ነው። የአብርሃምና የሳራ ይሁንላችሁ ሲባል ከነሙሉ ፈተናው ነው። እኛ የምንፈልገው ጥሩ ጥሩ ነገሯን ነው። በኢሳቅን ወለዱ አብርሃም ተባረከ ይችን ቀልጭቦ መውሰድ ይፈልጋል ሁሉ። ግን የአብርሃም ትዳር ይሁንላችሁ ሲባል አብርሃም ከነተፈተነው ፈተና ከነሙሉ ውጤቱ ይድረሳችሁ ማለት ነው። ለምሳሌ የአብርሃምና የሳራ ትዳር በዓለማዊ መመዘኛና በመንፈሳዊ መመዘኛ ሲመዘን በየትኛው ሚዛን ነው የሚሞላው? አቤት በየትኛው መመዘኛ ነው? በመንፈሳዊ። በዓለማዊ መመዘኛማ የከሸፈ ትዳር ነው፣ በስጋውያን መመዘኛ የከሸፈ ትዳር ነው። ያለኝ በቃኛል በማይሉ በስግብግብ ሰዎች ሚዛን የአብርሃምና የሳራ ትዳር የመጨረሻ የከሸፈ ትዳር ነው። ምክንያቱም ዓለማውን ጥሩ ትዳር የሚሉት ልጅ መውለድ ነው፣ ቤት መስራት ነው፣ መኪና መግዛት ነው፣ ከሰው ተሽሎ መገኘት ነው። ይሄ ነው። አብርሃምና ሳራ በዚህ መመዘኛ ወድቀዋል። አንደኛ ልጅ የላቸውም፣ ሁለተኛ ቤት የላቸውም፣ ሶስተኛ ስደተኞች ናቸው። ነገር ግን የአብርሃምን የሳራ ትዳር ጥሩ ትዳር ያልነው በማን ሚዛን መዝነን ብያቸዋለሁ? በእግዚአብሔር በመንፈሳዊ ሚዛን መዝነን። አብርሃምና ሳራ ቤት ማን የገባው? ማን የገባው? በዓለማዊ ሚዛን በተመዘነ ቤት እግዚአብሔር ይገባል? እግዚአብሔር አብርሃም ቤት የገባው ሳራ ቤት የገባው ልጆቻቸውን ለማየት ነው? የተጣለ ልጅላቸውን ለማየት ነው? ወይም ደግሞ ሀብታቸውን ለማየት ነው? አይደለም፣ አልነበረምም። የእግዚአብሔር ባህሪው ይሄን እንዳይነት አይደለም። ሁልጊዜ እግዚአብሔር በጎደለበት ቦታ ነው የሚገኝ። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው። ሰው መልካም ነው፣ በመከራ ጊዜ ግን ሊያሸሸህ ይችላል። ሰው ይሰጣል እስከተቀበልክና እስካቀበልክ ድረስ ነው። እግዚአብሔር መልካም ነው። መልካምነቱ በምን ይለካል? በመከራ ቦታ በመገኘት። አላዛር ሞተ ተብሎ ሲጠራ መጣ።
ሰርግ ቤት መጥቶ ወይን የለም ነበር ወይኑን በደስታ ቤቱን በደስታ ሞላ። ስለዚህ መመዘኛዎችን ማስተካከል አለብን። አሁን ስለ ትዳር የተጠየቁ ጥያቄዎች አሉ። በዚህ በኩል ያሉ ፈተናዎች ሁለት አይነት አቸው። አንደኛ ወደ ጋብቻ እስቲ በነገራችን ላይ እስኪ ያገባችሁ አጫጩ ወቀሩት ለተፋቱ እስ ያላገባችሁ አትፈሩ አይዞችሁ ነበር አንድ ቀን ይገባል። ያገባ ያላገባችሁ አጫጩ እስኪ መልካም ሁለት ፈተናዎች ናቸው። የተጋቡትም ፈተና ላይ ናቸው፣ ያላገቡትም በፈተና ላይ ናቸው። እስኪ ካላገቡ ስንጀምር ትልቁ ችግር ምንድነው ብለን ስንመለከት አሁንም ቅድም የተናገርኩትን የመለኪያ መዛባት፣ የመመዘኛ መዛባት፣ የመስፈርት መዛባት። አንዲት ወጣት ክርስቲያናዊት ልጅ የምትፈልገው ባል መለካት ያለበት በየትኛው ሚዛን ነው ብለን ስንመለከት አሁንም ወጣቶቹ ላይ ችግር አለ። ሃይማኖቱ ምንድነው? እግዚአብሔርን ይፈራሉ ወይ? ህሊና አለው ወይ? ክርስትና አለው ወይ ብለን ከመጠየቅ ይልቅ ስላለው መኪና፣ ስላለው ቤት፣ ስላለው ውበት፣ ስላለው ዝና፣ ስላለው ጡንቻ ነው የምናጠናው። የፈረጠመ ጡንቻ ከእግዚአብሔር ከተለየ አድቃቂ ነው። የፈረጠመ ጡንቻ እግዚአብሔር ጋር ከሆነ ደግሞ የወደቀ አንሺ ነው። ስለዚህ መለኪያውን ማስተካከል ያስፈልጋል። ለምሳሌ መጽሐፍ ቅዱስ እንደው በጣም የሚገርመው ነገር አብርሃም ታቆታላችሁ፣ ይስሐቅ መቼ እንደወለደው ታቃላችሁ፣ በስተርጅና በመቶ አመቱ ነው የወለደው፣ ሳራ በ90 አመቷ፣ አብርሃም በመቶ አመቱ ነው የወለደው። እና አብርሃም ይስሐቅ ለጋብቻ ሲዘጋጅ አብርሃም እድሜው ገፍቶ ወደ ሞት አፋፍ እየቀረበ ነበር። አብርሃም የነበረው ተሰዶ ከነአን ነው። ከነአን አብርሃም በስደተኝነት የሚኖርበት ሀገር ነው። ለሀገሩ ባዳ ነው፣ ለሰው እንግዳ ነው፣ ለባህሉ እንግዳ ነው፣ ለአኗኗሩ እንግዳ ነው። የከነአን ሰዎች ጣዖት አምላኪዎች፣ አረመኔዎች፣ ነፍሰ ገዳዮች እንደ እንስሳ ያገኙትን እየበሉ እንደ እንስሳ እየተጠላጠሉ በዝሙት የተጠለፉ የረከሱ የቆሸሹ ሰዎች ነበሩ፣ በከነአን የነበሩ ሰዎች። አብርሃም በስተርጅና ለወለደው ልጁ ለይስሐቅ ሚስት ማጋባት ፈለገ። ሳራና አብርሃም በከነአን ሴቶች ህይወት ደስተኞች አልነበሩ። ምክንያቱም የከነአን ሴቶች ቅድም እንደነገርኳቸው ነው፣ እግዚአብሔርን ያውቁ፣ ሃይማኖት የላቸውም፣ ዘላኖች ናቸው፣ ስዶች ናቸው፣ ቁጥቦች አይደሉም፣ ክብራቸውን የሚጠብቁ አይደሉም። ስለዚህ አብርሃም ምንድነው ያደረገው? እያውብን የተባለውን የቤቱ ሎሌ አገልጋዩን ጠርቶ አንተ ለልጄ እኔ ልሞት ነው፣ ከሞላ ጎደል አርጅቻለሁ፣ አልደርስም ይስሐቅ ልጄ ለጋብቻ እየደረሰ ነው። ነገር ግን ለይስሐቅ ለልጄ ለይስሐቅ የከነአን ሴቶች እንዳያገባ አደራህን፣ ወደ ሶርያ ሂድና በሶርያ እግዚአብሔርን የሚፈሩ ሃይማኖት ያላቸው ወገኖች አሉ። ልብ አድርጉ፣ አብርሃም ሶርያ የወረደው ዘር ፍለጋ አይደለም፣ ቋንቋ ፍለጋ አይደለም፣ ወይም ደግሞ ዘር ጎሳ ፍለጋ አይደለም። ምን ፍለጋ ነው ሶርያ የወረደው? ሃይማኖት ፍለጋ ነው። አሁን ብዙ መለከታለሁ፣ ተመሳሳይ ትግሬ ከሆነ ትግሬ፣ ኦሮሞ ከሆነ ኦሮሞ፣ ጉራጌ ከሆነ ጉራጌ፣ አማራ ከሆነ አማራ፣ እንደው ስንፈላል ገበሬ ይመስል ዝር ጅሎቻል። ምናችን ከምናችን እንደሚመረጡ መለኪያ የለንም። በጣም የሚገርም ምናችን እንደሚመረጥ። አሁን አንዱ እንትን አላገባ ብሎ በቋንቋ የሚመሳሰል ሰው በቋንቋ ስለተመሳሰለ ይግባባሉ ወይ? ሶማሌ ማየት ነው። በቡብ እየተጨፋጭ ሶማሌዎች ናቸው። አሁን ሶማሌዎች ሞቃዱ ሾ ላይ አንድ ሃይማኖት ነው ያላቸው፣ አንድ ቋንቋ ነው የሚናገሩ፣ መቶ በመቶ ሙስሊሞች ናቸው፣ መቶ በመቶ ሶማሌዎች ናቸው። እንደኛ እንኳን ኦሮሞ፣ ትግሬ፣ ጉራጌ የሚባል ነገር ጠቅላላ ሶማሌ ነው። ግን በቦምብ እየተራረደ ነው። የሰው ልጅ ክፉ ጠባዩን በቋንቋውና በማንነቱ ይጋርደዋል እንጂ መጥፎ ጠባያችን የትም ቦታ ብለን አይለቀንም። ስለዚህ ሰው የት ነው የተወለደችው? ማን የወለዳት? ዘሯ ምንድን ነው? ቋንቋዋ ምንድን ነው? እያለ ዝም ብሎ ሲመርጥ መርጦ መራጭ ላይ ይወድቃል። ኪሳራውን እሱ ያፍሳታል፣ አያጣም፣ እጁን ያገኛል። እና አብርሃም ሶርያ የወረደው ምን ፍለጋ ነው ብያቸዋለሁ። ምን ፍለጋ ነው? ሃይማኖት ፍለጋ ነው። ሰው ፍለጋ ቢሆን ግን ሶርያ ከስደት ሀገር ከማምጣት ማን ይሻል ነበር? እዛው ከነአን ይሻል ነበር? እስኪ ለምሳሌ አሁን እናንተ ወጣቶች አሁን እዛ የዛ ሀገር ዜጋ የሆነች ነው አንድ ነጭ ቆንጆ ወጣት እንደው ላገባ ፈልጋለሁ ብትላችሁ እንደምት እ ኖ አይ ኖ ኖን ተው የሆነ አለ ጊዜው ምድረው ምንለው ቀናኝ በቃ የሀገሩን ዜጋ ካገባው በቃ እንደ ልቤ ወጥቼ ገብቼ ይቀናኛል። ግን ይህ ስጋዊ መመዘኛ
ስጋዊ መስፈርት ነው። አብርሃም ስደተኛ ነው። ልጁ የዛን ሀገር ዜጋ ቢያገባ እንደ ልቡ በዛ ማህበረሰብ ይኖር ነበር ብሎ ስጋዊ መለኪያ ነው። አብርሃም ግን አረቆ ነው ያሰው። ረጅም መንገድ ነው ያሰው። ሂድና ሶሪያ ወርደ ለልጅ ለይስሐቅ የምትመጥነው ሴት አምጥ። የምትመጥነው ስላችሁ ቀድም የመልክና የጠባይ ጉዳይ አይደለም፣ የገንዘብ ጉዳይ አይደለም፣ የቁሳቁስ ጉዳይ አይደለም። የምትመጥነው ማለት ምን ማለት ነው? ሃይማኖት ያላት፣ እግዚአብሔርን የምትፈራ፣ ሰውነቷን ያከበረች፣ ህሊናዋን የምታዳምጥ፣ እግዚአብሔርን የምትፈራ፣ ሰውን የምታፈር፣ ህሊናዋን የምታዳምጥ ማለት ነው። ሰውየው ከአብርሃም ሲለይ እየሰማችሁ ነው? ከአብርሃም ሲለይ ጌታዬ እኔ እንዳዘዝከኝ ሶሪያ እወርዳለሁ እሄዳለሁ፣ ነገር ግን ሴትዮዋ ልጅቱ አልመጣን ብትለኝ ወደዛ አልመጣን ብትለኝ ይስሐቅን ወደ ሶሪያ ልውሰደው ወይ ብሎ ጠየቀ። ጥሩ ጥያቄ አይደል? ትክክለኛ ጥያቄ። አብርሃም ግን የፈጣሪውን ያውቃልና እግዚአብሔር የሚሰራውን ያውቃልና አንተ ያዘዝኩህን አድርግ እንጂ የእግዚአብሔር መልአክ መንገድህን ያቃናልሃል። ብዙን ጊዜ የኛ ምርጫ የሚከሽፈው ለምንድን ነው? እግዚአብሔር አይቀኝም። በቃ መልእክቶች አስቀምጣለሁ። አሁንማ ወንዶቹ የሆነ የምርጫ ቀስቀሳ ላይ የሚመስሉት ነው። መጠናናቱ መኪና ገዛልሻለሁ፣ ቤት ገዛልሻለሁ፣ ምርጫ ቀስቀሳ ታለው፣ መንገድ ያሰራለሁ፣ ቧንቧ አስገባለሁ፣ ብራት አስገባለሁ፣ የምርጫ ቀስቀሳ ይባላል። ይሄ ትዳር አይደለም። እውነቴን ነው የምላችሁ። መኪና መጥፎ ነው፣ መኪና መጥፎ ነው፣ ቤት ያለው መጥፎ ነው። የተገኝቶ ግን የሚቀድመው አለ። ከመኪናው በፊት ሰውየውን ራስን ገንዘብ ማድረግ ያስፈልጋል። ከቤቱን እሱን ሳትቆጣጥር ቤቱን ብቻ ይዘሽ ከቀረሽ በእውነት እኔ ዘመናዊ የቤት ሰራተኛ ነው ማለት እንዳይነኝ። ዘመናዊ ግርድና ይባላል። እኔ ሴትዮዋን ሳይዝ ቤቷን ፈልጎ ከገባ ይሄ ዘመናዊ በዛግ ሴኩሪቲ ተውላም ዘግርድና ሲሞቶለታ ዘመኛ ነው በኛ። ሀብቷን ንብረቷን ይዙ አይቶ መግባት። ሀብቷን ንብረቷን የማን ነው? የራሷ ነው አይደለ? ከጋብቻ በኋላ በትክክል ተዋህዶ ከተፈጸመ የሷ ንብረት የማን ነው? የሷ። እንኳን በድንጋይ የተሰራ የድንጋይ ክምር ቤት፣ እንኳን ቆርቆሮ ተቀጥቅጦ የተሰራ መኪና፣ ውድ አካሏን ማንም የማያገኝ ውድ አካሏን ሰጥተው የለ? አካሉን ሰጥቷት የለ? መጀመሪያ አካል ለአካል መንፈስ ለመንፈስ መዋደድ ያስፈልጋል፣ መቀራረብ ያስፈልጋል። አሁን ብዙ ጊዜ ህይወቶቻችን ይሄ መለኪያ ነው አሁን እየተበላሸብን ያለው። ስለዚህ ሰው ስንመርጥ መለኪያችን ምንድን መሆን ያለበት? መንፈሳዊ። ስጋዊ መለኪያ መኖር አለበት የለበትም? አለበት። ከምን ቀጥሎ? ከመንፈስ። እንደዚህ ብሎ ሙልጭ ያለ መልኩ ሰው መቼም አገር ተጋብቶ ዋልድባ ይገው ምን ይበላ ነው? ደብረ ደብረ ሳይሄዱ ምን ይበላ ነው? አንዳንድ ጊዜ እኔ ጭፍን ዝም ብሎ የማያዋጣ ፍቅር ካለ ፍቅር ዳቦ ሊሆን ይችላል። ዳቦን በትክክል ለመብላት ይረዳል። በተረጋጋ መንፈስ ይሄን እቅጩ መነጋገር። መልክ መጥፎ ነው? እስኪ ነው ውብ ሴት ብትገኝ መጥፎ ነው? አይደለም። አላለም እግዚአብሔርም። የቱ ይቅደም ነው ትልቁ ነገር? ከዛ እኔ አሁን አያለው አሁን አዲስ አበባ አሁን የመጣ ጊዜ ከሶስት ከአራት ከአምስት ከስድስት ዓመት በኋላ የመጣ እንትን ነው። ለገብቻ ሲታስብ ጻርቃን ሄዶ መጠየቅ፣ ገዳማት ሄዶ መጠየቅ፣ በመሰረቱ ሄዶ መጠየቅ ወንጀል አይደለም። ግን ለመጠየቅ ጠያቂ ሆኖ መሄድ ያስፈልጋል። አንዳንዱ ሚዜ መርጦ የት እንደሚያገባ መርጦ እስኪ መቤት የጠይቀው ድምጣ እንደ ይስሙላ ባለስልጣን። አንዳንድ ይስሙላ ባለስልጣኖች አሉ። ቢያውቁት ጥሩ ነው፣ ባያውቁትም ችግር ይል ይባላል። የበላይ ጠባቂ የሚባለው ነው በአገር ቤት። አሁን የዚህ የድርጅቱ የበላይ ጠባቂ ከተባለ ወንም ዋጋ የለውም። ሰውዬው ስሙ ላይ ነው ማረግ ላይ ወይ በቴሌቪዥን ላይ ሰውዬው ይታያል። የድርጅቱ የበላይ ጠባቂ ናቸው ይባላል፣ ግን የለም በተግባር። ሌሎች ናቸው ስራውን የሚሰሩ። አሁን ጉዳዩን ፈጽሞ ማንም ማግባት እንዳለበት ወስኖ ጨርሶ እስኪ መቤቴ ልጠይቃት። ይሄ እንድንግል ማለት ማፌዝ ይባላል። ለጠቅላላ እግዚአብሔር በሕይወታችን ፈላጭ ቆራጭ ወሳኝ እንጂ የግልባጭ ደብዳቤ የሚደርሰው ባለስልጣን አለም እግዚአብሔር። አሁን የብዙ ችግር ይሄ ነው። የለም አይሄድም። እንደ አንዳንድ ኳደም ፖዝ አድርጎ የሚሄድ እኳለ ንሳስ። አንዳንድ ስልክ ሲደወል መዝሙር እያዳመጣቸው ሁለት አማራጭ አለ አይደል? ወይም መዝጋት ወይም ፖዝ ማድረግ። አንዳንዱ ኃጢአቱን ፖዝ አድርጎ ንስሐ ሊገባ የሚሄዳለ፣ ሱባኤ የሚሄዳለ ሐምሌ 30 ይቀጣጠሩ አይደል? ችግር የለም ነሐሴ 17 ስለምመለስ ያው ጉዳዩ ይፈጸማል። ለ15 ቀን ግን የለውም። ይሄ ኃጢአትን ፖዝ ማድረግ ይባላል፣ ብልጠት ይባላል። አቁሞ ዘግቶ ቆርጦ ነው የሚወሰነው። ከዚያ በኋላ በቆራጥ ውሳኔ ደግሞ ወሳኙ እግዚአብሔር ይገባበታል። አይተናል። አብርሃም አንተ ሂድ እንጂ መንገድን ማን ያቃናል አለ? እግዚአብሔር ያቃናዋል። እውነትም
አብርሃም ያ ሰውዬ ግመሩን ጭኖ ወርቁን ጭኖ ጥሎሽ የሚሰጠው ነገር ጭኖ ሲሄድ ከውሃ ጉድጓድ አጠገብ ደረሰ። ከውሃ ጉድጓድ አጠገብ ደርሶ ዞር ብሎ ጸለየ ይላል። እንግዲህ ሴቶች እንስራ ያዙ ውሃ ይቀዳ ነበር ያን ጊዜ። ዞር ብሎ ጸለየ ወደ ፈጣሪ፣ ፈጣሪዬ ሆይ ብዙ ሴቶች ሲመጡ ያየው ነው። ወጣቶች ሴቶች እንስራቸውን አዘው እየመጡ ነው። ከነዚህ ከሚመጡት መካከል ውሃ ላንተም ልቅዳልህ ለግመሮችም ቀንቼ ላጠጣል የምትለኝ ያቺ የታየ የይሳቅ ምስት እንድትሆን ወስንልኝ አለ እግዚአብሔር። ከዛ በኋላ ዞርቦ ልክ እሱ ጸሎቱን ጸልዮ ዞር ሲል ርብቃ እንስራዋን ይዛ ጌታዬ ሳይው እንግዳ ትመስላለህ፣ መቅጃም የለህም፣ ውሃ ቀንቼ ለግመሮችህ ላጠጣል። የአይነት ጠባይ የነማን ቤት ጠባይ ነው? የነማን ቤት ጠባይ ነው? የነማን ቤት ጠባይ ነው? የነ አብርሃም ቤት ጠባይ ነው። እንግዳ መቀበል፣ የተጠማ ማጠጣ፣ የደከመ ማሳረፍ። ይሄ ቋንቋን አልጠየቅም። እንግዲህ ቋንቋ ተግባብቷል አላውቅም እኔ። እንግዲህ ምን ያን ቋንቋ እንደሚናገሩ በጊዜው የነ አብርሃም ቋንቋ ብራይስት ነው፣ ሶሪያ ሱሪስት ነው የሚናገሩ፣ አራማይክ የሚባለው ቋንቋ ነው የሚናገሩ። እንግዲህ የዛን ጊዜ ቶሮ ቶሮ መገናኘት የለም፣ የቋንቋ ጥለት ሊኖር ይችላል። ግን የእግዚአብሔር ሰዎች ያለ ቋንቋ ይግባባሉ። እግዚአብሔር የተጣላቸው ሰዎች ደግሞ አንድ ቋንቋ እየተናገሩ ሊተራረዱ ይችላሉ። እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥ ይላል አባቶቻችን። እግዚአብሔር ሲጣላ ከሩቅ አይመጣም። እንደው እዛው ልጆችን ቦምብ አርጎ ሊያፈነዳቸው ይችላል። ሚስትን ቦምብ አርጎ ሊያፈነዳ፣ ጎረቤት ቦምብ ሆኖ ሊፈነዳ ይችላል። ጠብ ከሩቅ መጥቶ ያለ ሰው በኖ ጊዜ የነበሩት ሰዎች ለመቅጣት እኮ እግዚአብሔር ቦምብ አላፈነዳ፣ ሚሳኤል አልተኮሰ፣ የሚጠጡት ውሃ ፈልቶ ነው የቀቀላቸው። ሰዶምና ገሞራ ለማቃጠል እግዚአብሔር ብዙ የቀመመው ኬሚካል የለም። የእንጀራ ሲጋግሩበት ወጥ ሲሰሩበት የነበረው እሳት በርከት ብሎ ወርዶ ነው የጠበሳቸው። ፈርዖንን ለማስጠም እግዚአብሔር የሚጠጣው ውሃ ነው ያሰጠመው። እግዚአብሔር ሰዎች ለመቅጣት ከፈለገ እንደዚህ ቀመመ ውስጥ አይሄድም። የረቀቀ መሳሪያ ውስጥ፣ ቴክኖሎጂ ውስጥ አይገባም። ምክንያቱም ፍጥረት በጠቅላላ የእግዚአብሔር መሳሪያዎች ናቸው። ከዚያ በኋላ ና፣ በዛ ላይ ደግሞ አለች እሷ፣ በዛ ላይ ደግሞ አሁን ቀድቼ ላጠጣ፣ ለግመሮችም ላጠጣለን፣ በዛ ላይ ደግሞ እኛ ቤት አንተ የምትተኛበት ምኝታ፣ ግመሎችህ የሚበሉት ሳርና ገፈራ አለ። ይሄ የእነማን ቤት ጠባይ ነው? የእነማን ቤት ጠባይ ነው? አብርሃም የፈለጋት ሴት ማናት? ይቺ ሴት ናት። እንግዳ ተቀባይ፣ በጠባይ የሚግባቡ። አሁን አንዳንድ ጊዜ እኔ በጣም ነው የሚገርም፣ በአጋጣሚ እኔ ብዙ ስለማስተምርና ስለማክር ነው ይህንን የማውቀው። ብዙ ወጣቶች ይመጣሉ፣ በመቶዎች የሚቆጠሩ እና ይገርመኛል። ተዋደና ተፈቅረ ወይ እሷ ይዘው ትመጣና አስተምርልን ብለው ሲመጡ እሷ እኮ ወዳ መከራዋን አይታ ለጋብቻ እየተዘጋጀች ነው። አጅር የለም ገና። በጣም ማዝ ማርያም አያስጥም እኮ ይሄ። እሷ ልታገባ በቃ መምህር መጋቤ ሐዲስ ለሚቀጥለው ዓመት በቃ ቁርጥ ያለ ቀን ወስነናል፣ ያስተምሩልኝ ብላ ይዘው የምትመጣው። የሚያሳዝናችሁ ግን ቁጭ ብዬ ወንጌል አንድ 15 20 ደቂቃ ሲሰበክ ያ ሰውዬ የውስጡ ድብቅ ምስጢር ያወጣል። እኔ ጨንቆይ ነው እንጂ እንኳን ለምቀጥሏም እንደ ዛሬ አራተ መገበት አልፈልግላቸዋል። ይህ ወሽመጥ ይቆርጣል፣ ተስፋ ያስቆርጣል፣ ከእግዚአብሔር ይነጥላል፣ ከቤተሰብ ይነጥላል፣ ስጋን ነፍስን ያረግሳል፣ ህይወትን ያበራሻል። ስለዚህ የምንወዳቸው ሰዎች አንዳንድ ጊዜ ደግሞ ስናፈቅር እኮ ጫት እንኳን ቢቅም እኮ ጎመን የሚበላን ይመስላል። ፍቅር በጣም ከበር ነው ታውቃላቸዋል። ፍቅር በጣም በፍቅር መነጽር ሲታይ ጠቁሩ ጠይም ነው፣ አጭሩ ረጅም ነው፣ ወብ ጠጠሩ ወርቅ ነው። የፍቅር መነጽር ሲወርቅ ደግሞ ወርቁ ወደ ጠጠርነት ያሽቆለቆላል፣ መለኪያ ይበላሻል። አንዳንድ ጊዜ ሲጋራ እያጤሰ ፍቅር ውስጥ ነው ሁሉ ከጣን የሚያጤስ ይመስላችሁ ጅቦች እኮ አሉ። ምክንያቱም እህቶች አፍቅሮ ማጣት ይቻላል? ተው ለእናንተ የቤት ስራው አይቻልባቸው፣ ዝርዝር ጉዳይ አንገቡ። ስለዚህ ይቺ አሁን አብርሃም ለልጁ ለይስሐቅ የምትፈለገው ሚስት ምን አይነት ሚዛን ያላት? በምን ሚዛን ነው የተለካችው? እስኪ ሴቶቹ ንገሩ። በምን ሚዛን ነው? በመንፈሳዊ ሚዛን ተለክታል። ምክንያቱም እንግዳውን ውሃ ላጠጣህ አለችው፣ ለግመሎች ለቅዳለህ አለችው። እንደገና ደግሞ እኛ ቤት ምን አለች? ማረፊያ አለ፣ ምኝታ አለ። ይሄ የእነ አብርሃም ቤት ጠባይ ነው፣ የእነ ሳራ ጠባይ ነው። እግዚአብሔር አብርሃም ቤት የገባው እንግዳ ተቀባይ ስለሆነ ነው፣ ሰው ስለማይመርጥ ነው። ታላቁ ሊቅ ዮሐንስ አፈወርቅ አብርሃም እንግዳ የሚቀበለው ሰው እየመረጠ ቢሆን ኑሮ ከምራጮቹ መካከል እግዚአብሔር ይሆንና የአብርሃም ቤት ባዶ ይቀር ነበራል። ሰው አይለካም። አብርሃም ወፍራም ነው፣ ቀጭን ነው፣ ረጅም ነው፣ አጭር ነው፣ ጤነኛ ነው፣ በሽተኛ ነው፣ ሁሉንም እያግበሰበሰ እያስገባ ያበላ ያጠጣ ነበር። ከገቡት መካከል አንደኛው ማን ሆነ? እግዚአብሔር ሆነ። አሁን ሳራ ማነች? ርብቃ እያው ብርን አታውቀው። ጥቅም ፈልግ አይደለም፣ ልብ አድርጉ።
በእውነት ከዛ በኋላ የመጡ ጥቅሞች እኮ በቀንነት የመጡ ናቸው እንጂ አስባል አንን ብልጣብቅ ሴቶች አለ አቅጣጫውን አይተው ልባቸው ሌላ ነገር ግድልም ችግር ለጊዜው ላግባና ወደፊት የመጣ ይመጣል ብለው የብልጣ ስራ ሰጠው እነሱም ወድቀው ሰው የሚጥሉ ሴቶች አሉ። እቺ እንደዛ አላደረገች የቀንነቷን የዋህነቷን ተናገረች። ከበስተጀርባ ግን እነዚህ ነገሮች ያከናወነ እየመራ እየቃኘ ያለው ማን ነው? እግዚአብሔር ነው። አብርሃም ምን ነበር ያለው? አንተ ሄድ እንጂ የእግዚአብሔር መልአክ መንገድን ያቃናልሃል ያለው። ከዛ ሄደ፣ ቤት ሄደ፣ እግሩን ታጠበ፣ ቁጭ በል ተባለ። አልቀመጥም፣ ቁጭ በል አልቀመጥም። ሽምግልና የተላከሱ በገጠር ታቃላችሁ፣ ተለቃችሁ ታቃላችሁ። አሁን ሽምግልናው በጣም ቀላል ነው። አስቀድመው እሷና እሱ ስለሚጨርሱ የፎርም የእንትን ጉዳይ ነው፣ የፕሮቶኮል ጉዳይ ነው እንጂ አልቋል። እናትና አባትም ቢባለም አይችም። አስቀድመው መስጠንቀቂያ ተነግሯቸው እንግዲህ ይመጣል ተቀበሉ ተብለው ተዘጋጅተው ነው የሚቀበሉት። እሽታ መሆኑ ደግሞ ቀዳሚ ለተወስኑ ሁሉ ነው። ያለ ተቀላላው ቀጥ ምን ሄደው እና ቁም ነገር ይሄ ዘመናዊነት ነው። የነቆ ብዙ አለቀውም ምን እና የቆመ እንግዲህ ቁጭ ባለው አለቀመጥም። ለምን ለጥያቄ ነው የመጣሁት? ምንድነው ጥያቄ? ጌታ ያብርሃም በስተርጅና ይወለዱ ይስሐቅ የሚባል ልጅ አለው። በሀብት አከበረው፣ በሁሉ ነገር አከበረው። ግን በከነአን የነበሩ ሴቶች ለጌታዬ ለአብርሃም ልጅ ለይስሐቅ አይመጡም፣ ከእናንተ አምጣልኝ ብሎ ላከኝ። ስለዚህ ርብቃ ቀድም ውሃ ያቀርታ ያጠጣችኝ፣ እቤት ድረስ ያመጣችኝ ይቺ ውብ ቆንጆ ድንግል ለጌታዬ ሚስት ትገባዋለች ይወስኛለሁ፣ እግዚአብሔር ፈቅዷልና ፍቀዱልኝ አለ። ሰዎቹ እንግዲህ በዛን ጊዜ የዛሬ 4000 ዓመት እንደው ዝም ብለህ ትሄድ አይባልም፣ ብዙ ደጅ ጥናት አለው፣ ብዙ ውጣ ውረድ አለው እና እሷ ትጠየቅ ነው የተባሉ። በ15 ዓመቷ ነው ርብቃ ስትጠየቅ እሺ እሄዳለሁ ነው ያለችው። አገሩን አታውቁ? ይሄ የነማን ቤት ጠባይ ነበረ? የእነ አብርሃም ቤት። አብርሃም ከሀገር ውጣ ከዘመዶች ተለይ ሲባል ምንድን የሆነው? እሺ ርብቃ ሂጂ፣ እሺ ወደማታውቀው ሀገር። እንደ ወነቱ አስቀድሞ መረጃ የሰማ እንኳን አሁን አዲስ አበባ ያሉ ሴቶች ከአሜሪካ ወንድ ተገኘ ሲባል ልባቸው ይሰቀላል ይባል። ምክንያቱም ስለ አሜሪካ መረጃ ስላላቸው ነው። እዚህ ጥሩ ነገር አለ ብሎ ስለሚገምት ነው ሰው አልሰሚን ግባ ብሎ እንደተባለው። እዚህ ግን ጥሩ ነገር አለ የሚያለው። የትም ሀገር ጥሩ ነገር ወይ ጥሩ ጭንቅላት እንጂ የሚያወጣው ጥሩ ሀገር፣ በየትም ሀገር ጥሩ ሀገር የለም። ጥሩ ጭንቅላት ነው የሚያወጣው። እኔ ኑሮ የሚኖረው በጭንቅላት እንጂ በሀገር አለ። አሜሪካ ኖረ፣ ዳርፉር ኖረ፣ ሁመራ ኖረ። እግዚአብሔር የተለየው ሰው የባረከው ሰው ሁመራ ሄዶ ሰሊጥ እኮ አምርቶ ባለሀብታም ነው። እንደገና ደግሞ አሜሪካ መጥቶ ቀውሶም እንደገና ቤተሰብ የተረከበዋል። ቦታ አይደለም ኑሮ የሚኖረው የት ነው? እዚህ ውስጥ ነው። ይሄ ያመነበት ሁሉ ቦታ ነው። እግዚአብሔር ያላመነበት ቤተ መንግስት ከክስ ከእስር ቤት ይከፋል። እግዚአብሔር ያለበት እስር ቤት ደግሞ ከቤተ መንግስት ሲወሰድ እስር ቤት ገብቶ ነው ስልጣን ያገኘ ሹመት ያገኘ። እና አናንያ እና አዛርያ እና ሚሳኤል እሳቱን ጉድጓድ ነው መዝናኛ ያደረጉት። ናቡከደነጾር ደግሞ እዚሁ ወርቅ አልጋ ላይ ተኝቶ ጣራ ሲቆጥር ነው ያደረው። ህሊና ካልተኛ አይምሮ ስጋ አይተኝም። ህሊና ካላረፈ አይምሮ አያርፍም። አንዳንድ ጊዜ ለስላሳ አንሶላ ላይ ተኝታችሁ ንጹህ ብርድ ልብስ ለብሳችሁ ሽታው ጠረ ደንበኛ ሆነ አልጋ ላይ ተኝታችሁ ስትገላበጡ ታድሩ የለ? ለምንድን ነው? ሞተሩ ያለው እዚህ ነው ጌታ የለ? ይህማ ጎማ ነው። ሞተሩ ሲሽከረከር እግር ምን አባቱ ይሰራል? ተንቀሳቀስ ነው ጎማ። አንድ መኪና ጎማውን የሚያንቀሳቅሰው ማን ነው? ሞተሩ ነው አይደለ? ጭንቅላት ነው ትልቁ ሞተር። እና አብርሃ ተጠየቀ፣ እሺ ብላ ሄደች። ከዚያ በኋላ ግን በጣም ደስ የሚለው ኦሪት ዘፍጥረት ምዕራፍ 24 ቁጥር 67 ላይ ርብቃ እንግዲህ ያን ጊዜ ሶርያ ሄዱያችን ርብቃን ይዞ ለመምጣት እንዲቀላል አለ። በግመል ነው የሚኬደው፣ በእግር ነው የሚኬደው፣ ሁለት ወር ሶስት ወር ሊፈጅ ይችላል። ልክ እያወብር ርብቃን ይዞ ሲመጣ ይስሐቅ ሳራ ሙታበት ድንኳን ተብሎ ለቅሶ ላይ ነበር። ግን ከዛ በኋላ ደስ የሚለው ነገር መሰላቸው፣ እኔም ወደው ጥቅስ አገባት፣ ሚስት ወደ ድንኳኑ አገባት፣ ሚስትም ሆነችው፣ የእናቱንም ሞት ረሳ። ይሄ ነው በቃ ሚስት ማለት። አንዳንዷ መቼም እግዚአብሔር የተጣላ ካጋጠማችሁ እንኳን የሞተ እናት በእውነቱ የሞተች አክስት የምታስመርቃል ወይኔ አክስት ይሄ ባገኝ ማለት ነው። እግዚአብሔር የተጣላት ከሆነ ደግሞ እውነተኛ እናት ደግሞ አጼ ቴዎድሮስ እቴዬ ምንትዋብ ሲሞቱ ይባላል፣ እስኪ ጠይቁልኝ ርቃታ ሳትሄድ እቴዬ ምንትዋብ ሚስትና ገረጂ ሚስቴን እናቴን ገረጀም ነበረች ማለት ነው። ሚስት ማለት ገበና ሸፋይ ማለት ነው። እና ከዚያ በኋላ ይስሐቅና ርብቃ ለሚቀጥሉት 20 ዓመታት ልጅ አልነበራቸው። ይሄም ደግሞ ሌላ ፈተና። ይሄ እነማን ቤት ጉዳይ ነው? የእነማን ቤት ጠባይ ነው? ልብ አድርጉ። በነገሮች ሁሉ ርብቃ የእነ ሳራ ቤት ተከታይ ናት። ፈተናውም አብሮ ነው የመጣው። ቅድም እንደነገርኳቸው አብርሃም የፈለገው በማን መንገድ የሚሄድ ነው? በእነሱ መንገድ የሚሄድ። ከዛም በኋላ ምዕራፍ 25 ላይ ቁጥር 11 ላይ ሄዳችሁ ተመለከቱ።
ሳራ አብርሃም ማን ይሳቅ ስለሚስቱ ስለ ርብቃ ወደ እግዚአብሔር ጸለየ። እግዚአብሔርም ለመናውን ሰማው ሚስቱም ርብቃ ጸነሰች። ስለማን ይሳቅ እየጸለየ ያለው? ስለሚስቱ። ምን ብሎ ጸለየ? የሚስቴር ማህጸን ባርክልኝ ልጅ ጸለየ። ጸሎቱን ማን ሰማው? እግዚአብሔር ሰማው። እንደዛ አይነት ትዳር ለማግኘት መጀመሪያ መለኪያችሁ ማስተካከል አለባችሁ። ያላገባችሁት ነው መላጫ፣ ያገባ ነው ደግሞ ሌላ መለኪያ ነው ግድላችሁ። ጓደኛ ስትመርጡ እንደ ቀደም ተከት ምትዟት ነጥቦች ይኖራሉ። ቀደም እንዳልኩት ቁሳዊ ነገር አስፈልጊ ነው። መልክ ቢኖር አይከፋም፣ ሀብት ቢኖር አይከፋም፣ የሎስ ቁሳው ቁሶች ነገሮች ቢኖሩ አይከፉም። ግን ምን ይቅደመው? ሃይማኖት ይቅደመው። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። እናንተ እግዚአብሔርን ያዙ፣ ሌላ ሁሉ የት ይሄዳል? ስጋውን ቆርሶ ያበላ እግዚአብሔር ለኛ ዳቦ መስጠት ይሳነዋል? ደሙን ቀርቶ ያጠጣ እግዚአብሔር ለእናንተ ውሃ መስጠት ያቅተዋል? ለእናንተ ራቁቱን የተሰቀለ እግዚአብሔር እናንተን በልብስ ራሳችን አስችሎ ማኖር ያቅተዋል? እግዚአብሔር መንግስተ ሰማያትን በደሙ በመስቀሉ ገንብቶ የሰጠ እግዚአብሔር ለእናንተ መጠለያ ቤት መስጠት ያቅተዋል? አያቅተው። ይህንን መሰክራለን፣ በህይወታችን አይተነዋል። ምንም ሳንስ ገብተን እግዚአብሔር በነገሮች ሁሉ ነገሩን አስተካክሎ እፎይ ብለን አመስግን እንድኖር አድርጓል እግዚአብሔር። ይህን መመስከር እንችላለን። መጽሐፍ ሳናገላብጥ ከህይወታችን ገጽ ገልጠን ልናነብላችሁ እንችላለን። ስለዚህ መለኪያችን ሊስተካከል ይገባል። እህቶቻችን፣ ወንድሞቻችን ያላገባችሁ ማለት ይሄ ነው። ዮሴፍ አይታችኋል። ግብፅ ተሰዶ የንጉሱ ሚስት እንተኛ ስትለው ቀላል ነበር። በሰው ሰውኛ እንደኛ የብልጠት መለኪያ ወስዶት ቢሆን እኮ የንጉሱ ሚስት ጋር ከተኛ ቤተ መንግስቱ ሁሉ የማን ይሆናል? የእሱ ይሆናል አለ። በቃ ቆጣጠረዋለሁ። እሷን እንኳን እሺ ብላ እንዲህ እንኳን እሺ ብላ ተለምኖስ ቢሆን ተገኝታ ነው? እኛ እንደዚህ ነው ምነው። ባለፈው ሚኒስትር የነበረች ነበረ ተናግር ያለው አለ። አሁን እንደው አንድ የዚህ ሀገር ትልቅ ባለስልጣን ሚስት እንደው ደውላ እፈልጋለሁ ብትላችሁ ደስታው አያፈነዳችሁም? ልባችሁ እየደወላችሁ እግዚአብሔር ጎበኝ፣ እግዚአብሔር ጠየቀኝ፣ መንገዱ ጠረገል፣ ፈቃዱ ሆነልኝ፣ እንትናንተኛ ብላኛለች። ምክንያቱም እኛ በእኛ ብልጠትና በእኛ መለኪያ የእሱ ሚስት ካገኘን ሌላውን ሁሉ እናደርገዋለን፣ እንቆጣጠረዋለን። ይህ ክሽፈት ይባላል። ዮሴፍ እንዲህ አይነት ተራና ወራዳ መመዘኛ ተጠቅሞ ቢሆን ዛሬ እኛ ዮሴፍ የሚባለውን ስም ለጥቅሳና እዛው ግብፅ ሀገር አልጋው ላይ ተንፈራፍሮ በዛው ሞቶ ታሪክ ሆኖ ይቀር ነበር። ጀግንነት ይባላል። መለኪያን ማስተካከል ያስፈልጋል። መለኪያችሁ ምንድን ነው? መመዘኛችሁ ምንድን ነው? አንድ ጓደኛ ስትመርጡ እንደ ሚዛን የተጠቀማችሁበት ምንድን ነው? ወጦቻችሁ ይሄ ማወቅ ያስፈልጋል ለማለት ነው። ገብቷችኋል? ጥሩ ሀሳብን ያካፈልኳችሁ በእውነት እግዚአብሔር ይስጥል። ቀጥሎ እንግዲህ በትዳር ውስጥ ያላችሁ ሰዎች በስንት በስንት ቀን ትመካከራላችሁ? ምክክር ምንድን ነው ልትሉ ነው ያስታውቁ። ትመካከራላችሁ። ለነገሩ እዚህ ሀገር እንኳን ለመመካከር ለምን ጊዜ የለም የሚባለው ግን ለምክክር ጊዜ ትወያያላችሁ፣ ትነጋገራላችሁ፣ ኃላፊነት ይሰማችኋል፣ ትዋደዳላችሁ። እነዚህ ነገሮች በጣም ወሳኝ ናቸው። ቅድምም አሁንም በኑሯችሁ ሁሉ ምን ሆኑ ያለ መጽሐፍ ቅዱስ ምን ሆኑ ለመሆኑ በኑሮ ቅዱስ መሆን ይቻላል አይቻልም? ይቻላል አይቻልም? ይቻላል። እኔ ቅድም ነግሬያችኋለሁ። አለማውያኑ ኑሮ ጥሩ ነው ሲሉ የሚጠቀሙበት መለኪያና እኛ ኑሮ ጥሩ ነው የምንጠቀምበት መለኪያ አንድ አይነት መሆን አለበት የለበትም? የዓለማውያኑ መለኪያ ለነፍስ አይጠቅምም፣ እንኳን ለነፍስ ለስጋ እንኳን አይጠቅምም። የመንፈሳዊ የክርስትናው መለኪያ ጥቅሙ ነው ለነፍስም ለስጋም ይጠቅማል። መጽሐፍ ቅዱስ፣ ሥርዓተ ቤተ ክርስቲያን፣ ፍትሐ ነገሥት ስለ ጋብቻ ጉዳይ በሚገባ ጽፏል። እኔ የሚገርመው ነገር እግዚአብሔር ምን ያህል እንደሚያስብልን የሚታወቀው፣ ቅዱሳን አባቶቻችን ምን ያህል እንደሚያስቡን የሚታወቀው መጽሐፍ ቅዱስ ስለ ባልና ሚስት አልጋ ሁሉ የሚናገር ቆሮንቶስ 7 ነው። ቤታችሁ ገብታችሁ ሐዋርያው ቅዱስ ጳውሎስ ድንግል ነው፣ መናኝ ነው፣ ቅዱስ ነው፣ በልብሱ ቁራጭ ዓይን የሚያበራ ሙት የሚያስነሳ ድውይ የሚፈውስ ነው። እስከ ሶስተኛው ሰማይ እየተነጠቀ እየሄደ የመላእክትን ከተማ አይቶ የመጣ የመላእክትን ቋንቋ የሰማ እጅግ ምርጥ ዕቃ የተባለ የአሕዛብ ብርሃን የተባለ ውድ ሰው ነው። ግን የጻፈው መልእክት ላይ ምንድን ነው ብለው ሚስት ለባሏ የሚገባውን ታድርግለት፣ ባልም ለሚስቱ የሚገባትን ያድርግላት። ይሄ አልጋ ላይ ስላለው ግንኙነታችን ጭምር ነው የሚነግረን።
ለምን ነው ስለዛ ተጠንቀው ቅዱሳን የጻፉት? ለምን ነው እግዚአብሔር ጉዳይ ያሳሰው ይባል? አድጋ ላይ የተጀመረው ጠብ እስከ ስጋው ደሙ ይቀጥላል። እስከ ቁርባን ይቀጥላል። እስከ ሃይማኖት ይቀጥላል። እዛ ላይ ያልተግባቡ ባልና ሚስቶች ይቆራረፋሉ። ከተቆራረፉ አይቆሙ፣ ካልቆረቡ አይጸርቁ፣ ካልጸደቁ ደግሞ የክርስቶስ ቁስልና ደግሞ ሀበል ነው ማለት። ስለዚህ በኃይል መሰረት ፈታ ነገሰ በሚገባ ተጽፏል። ሚስት ለባሏ ምንድን ማድረግ ያለበት? ባል ለሚስቱ ምን ማድረግ? ብዙ ጊዜ እኛ ስህተት ምንድነው? ሁል ጊዜ መብት ጠያቂዎች እንጂ ግዴታ ተወጪዎች አይደለም። በተለይ አሁን በጋብቻ ውስጥ ከጋብቻ በፊት የምንሰማቸው ነገሮች አሉ፣ የተዛቡ መረጃዎች ስለ ጋብቻ የተጋቡ ሰዎች በሰላም እሺ የተጋቡ ሰዎች ስለጋብቻ ሁለት ጽንፍና ጽንፍ የሆኑ መረጃዎች ይሰጣሉ። አንዳንዱ ትዳር እንዴት ነው ሲባል አረ በስመ አብ ደህነት ነው፣ ደስታ ነው፣ ምን መዝናናት ነው፣ መደሰት ነው የሚል የማይኖረውን ልብ ወለድ የሚያወራል። አንዳንዱ ደግሞ አረ ተወኝ እሱ ነገር ተንገበገቡ ተጠበሱ እስር ቤት ገባው የሚል ደግሞ ሌላ ጨለምተኛ አለ። ሁለቱም ልክ አይደለም። ያም ጽንፍ ወጥቷል፣ ይሄም ጽንፍ ወጥቷል። ትዳር ጥሩ ነው መጥፎ ነው? መጋባ ጥሩ ነው መጥፎ ነው? መጋብቻ በሁሉ ዘንድ የተከበረ ነው፣ ምኝታው ንጹህ ነው። ምን ማለት ነው ጋብቻ የተከበረ ነው ማለት ሲባል በእውነት ብዙ ጥቅሞች አሉት። በእውነት ህሊና ይሰበሰባል፣ አይምሮ ይሰበሰባል። የምንፈልገውን ነገር ከቤታችን እናገኛለን። ለምንሰራው ስራ ትርጉም እንዲኖረው ይደረጋል፣ ጣዕም እንዲኖረው ተደርጓል። ስለዚህ መጋባ ጥሩ ነው፣ ነገር ግን ኃላፊነት ደግሞ መረዳት ይገባል። ምን ላድርግላት? በምን ላስደስታት? ምን ባለ እንዴ መጻፍ ቅዱስ እኮ ሳራ አወልድን ብላ አወልድ ብላ ማህፀኗ እንቢ ባለ ጊዜ እኮ አብርሃም ብዙ አማራጮች ነበሩት። በእውነት እንደው ምን ያህል እኮ ነው የመጽየና አብርሃም ትልቅነትና ቅዱስነት እኮ ገና እኮ አልተተረከም ብዬ አስባለሁ። እኔ በተለይ እዛ ላይ ሆናችሁ ስታስቡት እንዴ እንደው ተጋብተው ገና አመት ሁለት አመት ለምን ቆየ? ሶስት አመት ለምን ቆየ? ለምን አልወለድንም ብለው እኮ አንባጎሩ የፈጠሩ ሰዎች አሉ። ፈተና መቋቋም የተሳናቸው ሰዎች አሉ። አብርሃም እኮ አልወልድ ስትል ሳራ ብዙ አማራጮች ነበሩ። ወደ ሌላ ሴት መሄድ ይቻል ነበር። በዛ ዘመን ለዛው አላደረገው። ተሸክሞ ሳራት እንዳይከፋት፣ አንገቷ እንዳደፋ፣ ቅስሟ እንዳይሰበር። እንደውም ከአጋር ወለድ ያለው ማን ነው? ራሱ አይደለችም? እንደገና ከአጋር ወለድ ብለው ፈቅዳለት የእሷን ፍቃድ ለመፈጸም ከአጋር ላይ ደርሶ አጋር ጸንሳ አጋር ስታበሳጫት ደግሞ እማለ ነው መታሰራ የተቆጣችው አብርሃምን የተቆጣ። እኔ ወገኖች ሚስቶቻችሁ በተለይ እዛ ሀገር የምትሆኑ ሰዎች ሚስቶች ማንን ይቆጡ? እማለ ያው ዙሪያው የሚያፈጥናችሁ ፎቅ ነው፣ ፈረንጅ ነው፣ ጥቁር ነው። እኔ ለመበሳጨት ለማለ መበሳጨት ይችላል። ስለዚህ እናንተ ላይ ይህን ለማመኑ ቻሏቸው፣ ግደላችሁ። ማርያምን ካንጀቴ ነው የምላቸው። ሴቶቹም ቻሏቸው፣ ወንዶቹም ቻሏቸው። በቃ የት ያጉርፉ፣ የት ይበሳጩ። የማለት በየምክንያቱ እንዲያዙ ሊቀቁ በሉ ማለት አይደለም። ይህ መለኪያም አለው እና በእኔ አብርሃም ችግር ሲፈጥር ምንድን ያደረገው? መታ ስትቆጣው አሁን የዛሬ የኔ ቢጤ ወንድ ቢሆን መልሱ እኮ ቀላል እኮ ነው። በፊትም አንቺ ነሽ ገፈርተሽ ያከሰርሽ፣ አሁንም አንቺ ተወጫታ ነሽ፣ አጋር አትወጣው ነው። ለዛውም ደግሞ ጸንሳለት ነው። አብርሃም ግን አላደረገም። ወደ ፈጣሪ ያን ቤት ሲመራ የነበር የበላይ ጠባቂ ማነው? እግዚአብሔር ነበር። ወደ እግዚአብሔር ሄደ። ጌታዬ አብርሃምና ሳራና ጋር አልተስማሙ፣ እንዴት ላድርግ ብሎ ጠየቀ እግዚአብሔር። እግዚአብሔር ደግሞ ለቤቱ መፍትሄ ሰጠ። አጋርን ከነ ልጁ አስወጣና አሰናብታት። ይህ ግፍ መስራቱ አይደለም። እግዚአብሔር ከውጭ አጋርና እስማኤል ተቀብሎ የሚያስተናግድ ምን መድቧል? መልአክ ተመድቧል። እቤት ደግሞ ሳራን አንተ ተንከባከባት። ለዚህ ነው እንደው መቻቻል፣ መሸካከም፣ ፍቅር አስፈላጊ ነው የሚባለው ለዚህ ነው እና በዚህ መልክ ቢታይልን ጥሩ ነው ብዬ አስባለሁኝ። ሌላው ኑሯችሁን በዚህ ሀገር ትዳር መለኪያ እንዳሰፉ፣ ይህም አንድ ነገር ነው። አንዳንድ ጊዜ ከአንድ ሀገር መውሰድ ያለብን ነገር ለይቶ ማወቅ ያስፈልጋል። አሁን ፈረንጆቹ የራሳቸው የኑሮ ዘይቤ አላቸው። ከህፃነታቸው ደግሞ ያደጉበት መንገድ አለ። ደስታን የሚለኩበት መንገድ አለ። ኑሮን የሚለኩበት መንገድ አለ። እርካታቸውን የሚመዝኑበት መንገድ አለ። አሁን ታውቃላችሁ፣ በአሁኑ ጊዜ የደስታ መለኪያው እንደው እስከ ተመሳሳይ ጾታ ድረስ መፈቀዱ የደስታችን መለኪያ ነው ብለው ወስደውታል አይደል? እንደዚህ አይነቱ ረካሽ ነገር ደግሞ መውሰድ አይገባ። ከፈረንጆች መውሰድ ያለብን ነገር አለ፣ መውሰድ የሌለብን ነገር አለ። ታውቃላችሁ እናቶቻችን፣ እኔ አዲስ አበባ ብዙ ጊዜ በጣም የሚያስደስተኝ ጥሪና ግብዣ ምን አይነት ነው? ወይዘሮ እንትና እናቶ ገሌ 40ኛ ዓመታቸው ሊያከብሩ ነው፣ 50ኛ ዓመታቸው ሊያከብሩ ነው ሲባል
እንደው ስንቱን ፈተና አልፈው እዛ ላይ እንደደረሱ ስለምናውቀው እናከብራቸዋል። እንደውም ባለፈው በሬዲዮ አንድ ፕሮግራም ላይ ተናግሬያለሁ። እኔ 50 እና 30 እና 40 አመት በዝታት ለቆዩ ሰዎች እንደ የሰማይታታው ይቋቋምላችሁ ደግሞ የሴትን ጠባይ የወንድን ጠባይ ማች መሸከም ደው ከቦምብና ከላውንቸ ሪከፋው ነው ለምንናገር። ደግሞ የሰው ጠባይ ከባድ ነው። እስካሁን ዓለምን እየበጠበጠ ያለው ያየር ነው የሰው ጠባይ ነው ይባላል። እስካሁን ያልተጨበጠ ያየር ጠባይ ነው እንደምታውቁታው። አንድ ጊዜ ይሞቃል፣ አንድ ጊዜ ይቀዘቅዛል፣ አንድ ጊዜ ይነፍሳል። እስካሁን ስለአየር ጠባይ አፉን ሞልቶ ሳይንስ እንኳን መናገር አልቻለም። ዋናውና ትልቁ ግን የተበላሸው የማን ጠባይ ነው? የሰው ጠባይ ነው። ስለዚህ እንደው መለኪያችሁን መንፈሳዊ ብታደርጉት ክርስቲያናዊ ብታደርጉት ትጠቀማላችሁ። ከሀገሩ መውሰድ ያለብን ምንድን ነው? መተው ያለብን ምንድን ነው? እንደ ባህላችን እንደ ሥርዓታችን ተከባብረን ተቻችለን ብንኖር። ሌላው በትዳር ላይ ላችሁ መመከራችሁ እኔ መረጃ ለጎረቤት አታቀብሉ፣ ሰነድ አትሽጡ፣ መረጃ አታቀብሉ። እንዴ የአሜሪካ መንግስት እቺ ታላቅ ሀገር ዓለምን እየመራች በውስጧ ምን ሰላም ሆናችሁ የምትኖሩት በምን በእነማን በኩል ነው? በነ ኤፍቢአይ በነ ሲአይኤ አማካኝነት ምስጢር ተጠብቋል። ትዳር ደግሞ ትልቁ ድርጅት ትዳር ነው። እና እንደዚህ ጊዜ ችግር ሲፈጠር በትዳራችሁ ለእህቴ ደውዬ ለእናቴ ደውዬ ለጓደኛዬ ምን አገባው? ጓደኛ ምን አገባት? እናትና አባት የኛ ማህበረሰብ ችግሩ ምን መሰላችሁ? እንደው በቃ እንደዛ አድርጎኝ በድሎኝ ተጣልተን ተጋጭተን ብላችሁ እናንተ አወርታችሁ እናንተ እኮ ማታ ተገናኝታችሁ ተቃቅፋችሁ ተኝታችሁ አድራችሁ ሰላም ናችሁ። ያ የሰማው ሰው ምንድነው? አንቺ አጠገብ እንዴት ሆነ እያለ የተቀበረ ቦምብ እያፈነዳ ትዳራችን ይበትነዋል። መረጃ ለሰው አታቀብሉ። ትዳር እንዴት ነው ስትባሉ ለመንገደኝ ምን መባል ያለበት? ጥሩ ነው ምን አገባው? እኔ ለማያበላ የሰው እንደራበኝ አላወራ። የመረጃ ማበከል ለሱ በመሆኑ ተጨመረህ ተሸምትልኝ። ለማይፈውስ ሰው ምንም አለ ፈውስ ለማያመጣ ሰው ፈለጠ ይቆረጥኝ አተኮሰብ የመናገር አለብኝ? ለምን እነግረዋለሁ? እንዴት ነው ያደረኩት? ሰላም እግዚአብሔር ይመስገን። ሐኪም ሲመጣ መልኮቹ ይነገራል። የስ ከተቆጨው የናደው ስንገበገብና ሲያስለኝ ያደረው መፍትሄ ለማያመጣ ሰው ችግራችሁ አትናገሩ። ለማን ሄዋን ትልቅ ስህተት የሰራችሁ እሷና አዳም ብቻ የሰሙትን ምስጢር ለማን ነው አሳልፈ ያሰጠችው? ለሰይጣን አሳልፋ ያ ቤት የተበጠበጠው ሄዋን ለትዳሯ ባላት የወሬ ጥማት። ስለዚህ እህቶቻችን በትዳር ችግር ሲፈጠር እስኪ ለእህቴ ልደውል፣ እስኪ ለአባቴ ለእናት እናትና አባት ቀርተዋል። ሰው እናትና አባቱን ይተዋል፣ ሚስቱን ይከተላል። እናትና አባት ይከበራሉ፣ ይወደዳሉ፣ እንክብካቤ ያስፈልጋቸዋል። በትዳር ጉዳይ ግን እጃቸው መሰብሰብ አለ። አሁን የኛ ሀገር እናትና አባት ልክ እንደ አሜሪካ የበላይ ጠባቂ መሆን የሚቃጣቸው አሉ። ድንበር ዘለል ኩባንያ ይባላል። የሚፈልጡ የሚቆርጡ ለባሏ ምን አይነት መሆን እንዳለባት የሚያማክሩ። እኔ በእህቶቿ ምክንያት ውብ ትዳሯን ያጣች ሴት አውቃለሁ። እህቶቿ ጣልቃ ገብተው እየተፈተፈቱ መጥፎ ነገር በኋላ አንገበገቧት። ወጣች አንድ አመት ከስድስት ወር ተቀመጠች። አንቀረው ተፏል። ያ ባሌት ይገኝ ጸጸት ውስጥ አሏት። ስለዚህ እንደው ስለ ትዳራችሁ መረጃ ለማንም ባታቀብሉ። ወንዶቹም እንዲሁ ለጓደኛችሁ መወራት ያለበት ለይታችሁ ስለ ሚስታችሁ ለጓደኛ አይወራ፣ ነውር ነው፣ ምስጢር ነው፣ ክልክል ነው። ከሰባቱ ምስጢራት ቤተክርስቲያን አንዱ ምንድን ነው? ምስጢረ ተክሊል፣ ምስጢረ ቁርባን እንዳለ ሁሉ ምስጢረ ምን አለ? ምስጢረ ተክሊል አለ። እግዚአብሔርና እናንተ ብቻ የምታውቁት ስውር ምስጢር አለ። እና ይህን ጠብቆ ከተኖረ እኔ ትዳር መጥፎ ነው ብዬ አላምንም። እኛ ከፈለግን መጥፎ ልናደርገው እንችላለን፣ ልናበላሸው እንችላለን። ካመንበት ደግሞ ከተስተካከልን ደግሞ ትዳር ቀና ሊሆን ይችላል። እና ኑሮ እንዴት ነው? ኑሮ እንዴት ነው? እግዚኦ አሰማችሁ ይመለን። እህቶቻችን ኑሮ እንዴት ነው? ከትምህርቱ አንጻር እስኪ ንገሩ፣ ኑሮ እንዴት ነው? ጥሩ ነው? ለካችሁት አሁን እስኪ አሁን እያንዳንዳችሁ ቁጭ ብላችሁ እስኪ አሁን በተሰጡ ሁለት መለኪያዎች ሰጥቻለሁ አይደል? ሁለት መለኪያ ሰጥቻለሁ፣ ዓለማዊና መንፈሳዊ። እስኪ ቁጭ ብላችሁ ኑሯችሁ ለኩና በአንድ ድምፅ ትነግሩኛላችሁ። ለኩት እስኪ ለአንድ ለሰላሳ ሰከንድ ጊዜ ሰጠኋችሁ። ወደ ቤታችሁ ሂዱና ለኩት። መንፈሳዊ ነው ኑሮ ስጋዊ ነው? በየትኛው መለኪያ ሲለካ ነው ጥሩ ነው የሚባለውና ኑሮ እንዴት ነው ስላችሁ መልስ ትሰጡኛላችሁ። ገባችሁ ወደ ጓዳ? ለካችሁት ኑሮ እንዴት ነው? ኑሮ እንዴት ነው? በርካ ማሽ በጣም ጥሩ ማለት ነው። እዚህ እስቲ ጨርሻለሁ። በእኔ በኩል ያለው ገብቷችኋል? ያሳሪ እንደ ቤተሰብ ውይይት ነው። እንደ ትምህርት እንዳትወስዱት፣ እንደ ቤተሰብ ውይይት ነው። እንግዲህ
ሰንበት ተማሪዎች ናችሁ፣ የቤተሰብ ልጆች ናችሁ፣ መነጋገር አለባችሁ። እንደገና ደግሞ ቤተክርስቲያን የመጥፎች ደግሞ አራያ መሆን አለባችሁ። እንደው በትዳራችሁ እንኳን ፈተና ቢመጣ መማሪያ እንዲሆናችሁ እርስ በርስ መወያየት እንጂ ሰንበት ተማሪ ማለት ግን አንድ አራተኛ ካህን እንደማለት ነው። ርዝራዥ ነገር ያለበት ይመስለኛል። ከምዕመናን በላይ ከካህናት በታች ነው አይደለ? መካከል ላይ ነው ጠየም ያለ ማለት ነው። ለታሩን በጥም ያልነጣ እንደተመኑን ያልጠቁ መካከለኛ ሆነ ማለት ነው። ስለዚህ እናንተ የኛ ሰው ደግሞ ቤተክርስቲያን ይመጣ ሁሉ ሰው ቅዱስ ይመስለዋል። አሁን እኛ ስተት ምንፈጽም በቃ ቤተክርስቲያኑ የቤተክርስቲያኑ ሚዛን ይመስለዋል። እና እናንተ ደግሞ ብዙ ሰው ያያችኋል፣ ብዙ ይመለከታችኋልና በትዳራችሁ በኑሯችሁ ሁሉ ጓደኛም ስትይዙ እንደው በየቦታው መጓተት ማይገባ ወለት ጓደኛ ሲኖራችሁ ደግሞ በየሳምንቱ በየሻይ ቤቱ ዝንባ ለመጓተትም ጊዜ የለም። ጊዜ ተረድቷችኋል ስራው አሁን ሀገር ቤት ትልቁ ችግር የቶቻችን በየፊልም ቤቱ በየቲያ ሲጓተቱስ አምስት አመት ይሞላል። እዛው ይሰለቻቸው ነገር ዘይት ደመደማ በጣም ነው ማዝ ስንት ቶቻችን እንደተወዱ ስለማቆየ እንደማላችሁና እንደ ጓደኛም ስትይዙ እጥር ምጥን ያለ ሰውር ያለች አስተር ዘይውል ስሙልኝ ማይባል ነው። ጥበበኛ መሆን አለበት ሰውና እንግዲህ ባጭሩ የሆነው እኔም ደግሞ ያውነቱ ለመናገር ሊበልና ሁለተኛ ዙር ከተለ ይራፍና ማለት ነው። ሁለተኛ ነው ያያል ተነስተካክሽ ካለ እስኪ አምጣውን ጨርሱ። እሺ እናላችሁ ጠይቅ ያቄ የምትፈልጉ ካሉ እዚህ ጠይቅና አንድ ላይ መለስ። ቀደም ከተጠየቁት ውስጥ ያልተመለሰ ፈቃድ እግዚአብሔርን በምን እናውቃለን የሚል ነው። ሌላ ገንዘብና ሃይማኖት እንዴት አብረው ይሄዳሉ? ፊት ነው አለ። ሃይማኖትና ገንዘብ ፊት ነው አለ። ሃይማኖት እየመራ ገንዘብ እየተከተለ አስቀድማችሁ መንግስቱን አጽርቁን ፈልጉ ገለላ ሁሉ ይከጨመርላችኋል። ገንዘብ ተከታይ ነው፣ ሃይማኖት መሪ ነው። ገንዘብ ያስፈልጋል አባ ያስፈልጋል። ግን ከማን ቀጥሎ ሃይማኖት ቀጥሎ። በነገራችን ላይ ሰው እስኪ እንደው አንድ ምሳሌ ልንገራችሁ። እስኪ በቃላችሁ ያዙ ለመጀመሪያ ሃይማኖት ሰው ኑሮ አንደኛ ሁለተኛ ሰው ሶስተኛ ኑሮ እነዚህ እንድደርድሯቸው እንደዚህ እዚህ ማን ነው ከፊት እዚህስ ሰው እዚህስ ኑሮ አሁን እዚህ ወደ ፊት ነው ማን ነው የሚመራው በተናገር ነው እንዴ ወደዚህ መንገድ ይሄዱ ማን ነው እየመራ ያለው ገልብጡት ኑሮ ገልብጡት ኑሮ ኑሮ መጀመሪያ አንደኛ ሃይማኖት ሁለተኛ ሰው ሶስተኛ ኑሮ ደረደርናቸው አይደል? ወደዚህ ቢሄዱ ማን እየመራ ነው? መጀመሪያ ማን እየመራ ነው? ማን እየተከተለ ነው? ማን እየተከተለ ነው? ኑሮ ገልብጡ። ማን እየመራ ነው? ኑሮ። ማን እየተከተለ ነው? ሰው። ማን እየተከተለ ነው? ሃይማኖት። የትኛው ነው ተከተለ? የመጀመሪያው። የመጀመሪያው ማን ይመራ? ሃይማኖት። ማን ይከተል? ሰው። ማን ይከተል? ኑሮ። ኑሯችሁን መምራት ያለበት እናንተ ናችሁ። ኑሮ ነው ይመራችሁ የሚገባው። እናንተ ኑሯችሁ ልትመሩት ይገባል። ያለኝ ይበቃኛል ማለትን ተምሬያለሁና ራሁም ሆነ ጥጋብ አይገርመኝም። ሰው ያለኝ ይበቃኛል አለ ማለት ኑሮ ምን ያደርጋል ማለት ነው? ይመራዋል ማለት ነው። እግዚአብሔር ያውቃል ሲል ደግሞ ሰውየው ማን እየመራው ነው? ሃይማ አሁን ትልቁ አለማውያኑ ኑሯችሁን ይመራችሁ። ምን ማለት ነው? ኑሮ የሚመራው ማለት አንዴ ሰው ለምሳሌ አንድ ሴት ልጅ ያንድ ሺህ ብር ቀሚስ ለመግዛት ገበያ ምትወጣና እጇ ላይ ያለው 50 ብር ቢሆን ስንት ብር ይቀራታል? ስንት ብር ይቀራታል? ይችልሽ እሺ ሃይማኖቷን የሚመራት ብንልና ሃይማኖቷ እየመራት ነው ብንል በሃይማኖት የምትመራነች ብትባል ምንድነው የምታረጋግጭ? በ50 ብሩ ተመጣጣኝ ልብስ ገዝታ ትገባለች። ኑሮ የሚመራት ከሆነስ 950 ብር የሚያመጣ ወን ሁሉ ከሷ ጋር መተኛት ይችላል። ገብታችኋል ሐሳቤ? 950 ብር ካመጣ ነጭ ነው ጥቁር ነው ወፍራም ነው ቀጭን ነው እስላም ነው ክርስቲያን ነው ብቻ ኪሱ ይሙላ እንጂ ማንም መተኛት ይችላል። ማን እየመራት ነው ማለት ነው? ኑሮ እንዳይመራችሁ በጣም ጥንቃቄ ማድረግ አለባችሁ። እኔ ሰዎችን የምመክረው ይሄን ሰው እንደ ቤቱ እንጂ እንደ ጎረቤቱ ነው ኑሯችሁን እናንተ ልትመሩት ይገባል። በቃ እዚህ ጋር ነው መቆሚያ። ልክ ይሄ ነው ማለት እንዴ? አንዴ ሰይጣን እኮ መጥፎ ነው። እናንተ 5000 ብር ይዛችሁ እኮ የ200 ብር ሽብር መኪና ሊያስመኛችሁ ይችላል ሰይጣን። በመካ ስንት ነው ክፍተቱ ያለው? 195000 ብር ያላችሁ ክፍተቱ ይታይ ወለላ ለሜዳ በጣም ከባድ ነው። በ5000 እና በ200 ሽማግሌው ልዩነት
ሃይማኖተኛ ከሆነ ምን አባቱ ግሬ ባለክልኝ እንጂ ብሎ ሙያ 5000 ብር አቻቹ ጥሩ ጫማ ገዝቶ ይፈጫዋል። እግዚአብሔር የተለየው ከሆነ ግን 100 ብር ለማውጣት በር ሰብሮ ምን ብሎ ያን ብር ያሟላው ግን ሃይማኖቱ ኑሮ የመገደል ይገባል። አባቶቻችን ሆዳችን ከፊት መሆኑ ጥሩ ነው። አባቶቻችን ከኋላ ሊሆን ይቆጥሩ ይጥላ ነበር። ገብታችኋል? ሆዳችን ከየት ነው ያለው? ከፊት ነው። ስለዚህኛን ምን ገፈው ማለት ነው? ከኋላ ሊሆንስ ወጥቶ ይጥላ ነበር ወደ ኋላ። እግዚአብሔር በኪነት ብሎ ከፊት ለፊት ያደረገው። ስለዚህ ኑሯችን ይምራል እኛን ነው ንግሩ ማን ይምራል? እኛን ማን ይምራል? እኛን ማን ይምራል? ሃይማኖት ኑሮን ማን ይምራው? እኛ ማን ይምራው? ሰው። ስለዚህ አሁን የድርድሩ ሲቀመጥ ወዴት ሄዱ? ወዴት ሄዱ? ወዴት ሄዱ? ወደዚህ እንደዚህ። ስለዚህ ወደዚህ ከሄድ ኑሯችን ማን እየመራው ነው? ሃይማኖት ወይም እግዚአብሔር? እኛ ማን እየመራ ነው? ኑሯችን እግዚአብሔር። እግዚአብሔር በሚመራው ሰው እግዚአብሔር የሚመራው ሰው ኑሮ በጫማና በ5 ሚሊዮን ብር መኪና መከራ ልጅነት የለም። ምክንያቱም ሁሉን ምን ወይ ይቀበላል? አሜን ወይ ይቀበላል? አመስግኖ ይቀበላል? አውግረምራም ይሆን? ብሶተኛ ይሆን? ለዚህ ነው አሁን አንዳንድ ጊዜ የኛ ሰው በገጠር ታቃላችሁ በአገር ቤት ማለት ነው ስለ ጎረቤት ሁሉ መረጃ መሰብሰብ ይወዳል ታቃላችሁ። በቃ እንንትና በግላርዱ ነው ጎመን እየቀቀሩ ነው ወንበር ሊገዙ ነው ሶፋ ገዝቶ እና ምን ማያገበው ገብቶ እኮ እንደገና ደግሞ ሲጨነቅ ጎረቤቶች አይተኝልኝ አንቀለ እነሱ ለጥሩ ያደሩ አሁን እግዚአብሔር ሰው ሲለዩ ጥላው መጣራጥ ይጀምራል። ወደ ጨለማ ወደ ሞት ጥላ እንኳን ቢሄድ አልፈራም ነው መጽሐፉ። ምክንያቱም ከሱ ጋር ማን ስላለ እግዚአብሔር ስላለ እግዚአብሔር አሁን ብዙ ኑሮስ ፍራት እንዳለ እንሰማለን። በቃ ስጋት እንላየውን እንፋታ የሆነኝ ጠበብ የተነጫነጨ ነው ዋየኝ ወልት ተዋገ ብዙ ትዳሮች ቅንፍ ውስጥ ያሉ ብዙ ስጋት ያንጃበባቸው ፈንጅ ላይ የተቀመጡ ትዳሮች እንመለከታለን። ያለ ምንድነው እግዚአብሔር የተለየው ትዳር ብዙ ወጣቶችን ለጊዜው ባለመውለዳቸው ብቻ ትዳራቸው በቅንፍ ውስጥ ወርቆባቸዋል። ምክንያቱም ትዳራቸው እየመራ ያለው ምንድነው ኑሯቸው እነሱ ኑሯቸው እየመሩት ነው። አብርሃምና ሳራ ቤት ልጅ ነበር አልነበረም? የመፋታ ስጋት ነበር የለም? ምክንያቱም ያን ቤት የሚመራው ማን ነበር? እግዚአብሔር ነው የሚመራው። ሐና ልጃታ ስታለቅስ ህልቃና ባባ የተናገረው ነገር ደስ ይለኛ ነው መጻፍኩት ስለ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ ስታነቡት ሳራ ልጃታ ወላ ታለቅስ ማነች ሐና ታለቅሳለች እና ህልቃና ባባ ምን አለ ደስ የሚል እንደው ለዚህ ዘመን ለዘመናት ሁሉ ወንዱ ጥቅስ ይሆን እይሄ ይሰኪኑ አነ ራስር ትውልድ ባለቤቴ አካሬ ለምን ታለቅሻለች ከአስር ልጅ ያልበልጥብሽ ሞይ በቀባር ማለት ይሄ ታግዝም አትነታረቂ እያለ ዝም ብሎ ማህረብ የሚያቀብል ሶፍት የሚያቀብል ባል ከሆነ ይባል ይወራጭ ናደና ነው ለማንኛውም ይበቃና ደግሞኛ በማለት አይበቃ ይበቃል በማለት ደና የሰማኑን በልቆን ያሳድርብን ያልኳችሁ ገብታችኋል ተረድታችሁኛል? በጣም ቀለል ያለ በጣም ለወላጅ ሊሆን የሚችል ትምህርት ነው ያስተማርኳችሁና ይሄን ያስተማርኩትም ለሚስለሚጣቀም ነው መመናን ወን እንደ ክርስትና ካልተመረ ኑሯችን እኛ ፈተለቀ ነው ይምራን ካል ነው ይዞን ገደል ይገባል። ብዙ ሰዎች ኑሮ ገደል ይዟቸው ገባ ሰዎች አሉ። ብዙ ወጣቶች ኑሮ ገደል ይዟቸው ገብቷል። ጥሩ ኑሮ ፈለጋ እግዚአብሔር ሰው ጥሩ ኑሮ ፈለጋ ሲደክሙ ኑሮም ሳይገኝ እግዚአብሔርም ማዝኖ ስጋም ሳይጠቀም ነፍስም ሳትጠቀም እግዚአብሔርም ሳይደሰት ዘመድም ሳይደሰት እንዱ ባክኖ ተንከራተው የኖሩ ተስፋ የቆረጡ ወጣቶችን አግኝተን ያጽናናናቸው ብዙ ትምህርት አስተምሮና ስለዚህ ወጣቶችን እንደው ኑሯችሁ ትዳራችሁ ውስጥ አመስግናችሁ ኑሩ። ሰይጣን መጥፎ ነው። አንዳንድ ጊዜ በትዳር ያላችሁ ሰዎች ቆም ይመጣ በስሜት አላለ እንደው ትንሽ ቆጣብ ስትፈት ምን አባቱኒ ወደ በትፈትቸው ለምን ለሌሊት ታላችሁ? ሰይጣን ደግሞ ብልጥና ትዳር ውስጥ ያላችሁ ምን ያረጋል? እቤት ውስጥ ያለው መብራት ያጠፋና ወጭ ያለውን ያበራዋል። እንዴ ሰው እኮ ብርሃን እንዴ ብፈታ ምን አባቱ ልክ ፈታችሁ ወረቀት መቀደዱ ሲያረጋግጥ ደግሞ የወጭን ያጠፋና የቤቱን ያበራ ወይኔ ተዳረንት ጆተች ወላቱም ጋር አፍተ መሳት ነው ሰይጣን አላለ። በትዳርም እንዳታርፉ ተፋታችም እንዳታርፉ እኑ ስትቀሸቀሩ ማለት ህይወታችን እንዲባክን ይፈልጋል። እግዚአብሔር ደግሞ ያላችሁን ተቀበላችሁ አመስግናችሁ ወረክታችሁ ኑሩ ነው የሚለው እግዚአብሔር። ባላችሁበት መጽሐፍ ቅዱስ ያዘን የተደሰተ ቢኖር የተደሰተ ቢኖር ይዘምር ያዘን ቢኖርስ
ሁለቱም ጊዜ ምን አለ? ሥራ አለ። ስንደሰት ምን አጉል የተባለው? ዘም ስናዝን ጸልዩ። ክርስቲያን ወይ ዘምረ ወይ ይጸልያል። ወይ ያዘ ወይ ይደስታል። በሁለቱም ቦታ እግዚአብሔር ማትረፊያ ይሆናልና እግዚአብሔርን መምሰል እጅግ ማትረፊያ ነው። ለቅዱስ ጳውሎስ ሯጭ በዝም ገር ይስተካከላችሁ ይችላል። በዝም ገር ብትቃኙት እግዚአብሔር ይደሰታል። እናንተ ተከብራላችሁ። ለሚመለከቷችሁ ሰዎች ሁሉ ጥቅስና አርአያ ትሆናላችሁ። ያስባለሁኝ የመከረን ያስተማረን የነበረው ያለው የሕይወት ባለቤት አምላካችን ክብርና ምስጋና ይግባው። የእመቤታችን ረድኤት በረከት አይለየን። አሜን።